አሰላሙ አለይኩም ወራህመቱላሂ ወበረካቱ ውድና የተከበራችሁ የቻናሌቤተሠቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም? እኔ ደህና ነኝ አልሐምዱሊላህ። በያላችሁበት አላህ ይጠብቃችሁና እንዴት ናችሁ? ደህና ናችሁልኝ? ሁሉ ሰላም ነው? እኔ ደህና ነኝ ማለት ነው። ጠፋባችሁ አይደል? ያው ጊዜ ጠፋ ማለት ነው። ቪዲዮ መስራት ጥሩ ነው። እንደገና ደግሞ ብዙ ማስተምራቸው ነገሮች አሉ ለአዲስ ዩቲዩበሮች የሚሆን ግን ጊዜ እያጣሁ ነው ማለት ነው። የሰዋቦችም ታሪክ ጀምሬ አልጨረስኩም እና ኢንሻአላህ አበረታቱኝ ማለት ነው። እናንተም ጠፍታችኋል። በነገራችን ላይ ቻናሌ ላይ ወፍ የለም፣ ጠፋችሁ በሰላም ነው። ለማንኛውም ቪዲዮን ከወደዳችሁት ላይክ ሼር ለሌሎች እንዲደርስ ማለት ነው። ምክንያቱም ስድብ አይደለም፣ ያው ለአዲስ ዩቲዩበሮች የሚጠቅም ነገር ነው ማለት ነው። ወደ ገደለው ልግባላችሁ ማለት ነው። ወደ ገደለው ስገባ ቻናላችን ላይ እኛ ከውስጥ ያወራን ምንድነው በፊት ቪዲዮ እንዴት እንደምናወርድ አሳይቻለሁ። እንዴት ነው የሚያምር ነገር በባዶ በደረቁ ከሚሆን አሁን እንደዚህ በደረቁ ከማወራ የሆነ የሚያምር ነገር አበባ ፍላወር ቪዲዮ ነገር እንዴት ነው አቀናብረን ከውስጥ ሪከርድ አድርገን እንዴት ነው የምናቀናብረው በቃ እንዴት ነው የሚያምር ቪዲዮ መስራትን የምንችለው። ለምሳሌ ታሪክ እያነበብን ተረካ እየሰራን ሊሆን ይችላል። የፍቅር ታሪክ ሊሆን ይችላል። የሰዋቦች ታሪክ ሊሆን ይችላል። የነብያቶች ታሪክ ሊሆን ይችላል። የጀግኖች ታሪክ ሊሆን ይችላል። የብዙ ነገር ትረካ ሊሆን ይችላል እና እሱን በሚያምር ነገር አቀናብረን ቪዲዮ እንዴት ነው የምንሰራው የሚለውን ነገር ምንም አይነት ፒክቸር ፎቶ ምናምን ሳንጠቀም እንዴት እንደምንሰራው አሳያችኋለሁ ማለት ነው። ኢንሻአላህ ተከታተሉኝ ማለት ነው። ለምሳሌ በፊት ይሄንን እንዴት እንደምናወርድ አሳይቻችኋለሁ። ቆይ ላሳያችሁማ። እነዚህ ነገሮች በፊት ቪዲዮ ላይ ሰርቻለሁ ማለት ነው። እነዚህ ነገሮች እንዴት እንደምናወርድ ለትረካ እነዚህ አሁን በጣም አሪፍ ናቸው ማለት ነው። እንዴት እንደምናወርድ ከዚህ በፊት ደጋግሜ አንድ ቪዲዮ ሰርቻለሁ ብቻ የዩቲዩብ ቻናሉን ጠቁሜያችኋለሁ እዛ ቪዲዮ ላይ ማለት ነው። አሁን ይሄንን ልክ በሰራነው ሪከርድ ሰከንድ ለምሳሌ የ8 ደቂቃ እዚህ ውስጥ ለምሳሌ ስልካችን እዚህ ጋር አለ አይደለም ያነበብን ከሆነ ለምሳሌ ወይም ደግሞ የሆነ ታሪክ ነገር ወይም የሚገርም ሐዲስ ያወራን ከሆነ እዚህ ጋር ሪከርድ እናደርጋለን ማለት ነው። እዚህ ጋር ሪከርዱን እንከፍተውና ለምሳሌ እንደዚህ ሪከርዱን እንከፍተውና አሁን እያወራው ስለሆነ አያረግልኝም ማለት ነው። መጀመሪያ ሪከርድ እዚህ ጋር እናደርጋለን። ከዛ በኋላ ለምሳሌ እዚህ ጋር ይሄ ሪከርድ የስንት ደቂቃ ነው? የ42 ሰከንድ ነው ማለት ነው። የ42 ሰከንድ ሪከርድ እዚህ ጋር አለ ማለት ነው። ከዛ ለምሳሌ 10 ደቂቃም ሊሆን ይችላል፣ 5 ደቂቃም ሊሆን ይችላል፣ 20 ደቂቃም ሊሆን ይችላል። ይሄንን ባህር የሚመስለውን ነገር እዚህ ውስጥ እንገባና እዚህ ውስጥ እንገባና ያው በደንብ ይታያል። እዚህ ውስጥ ገብተን እንደዚህ ከገባን በኋላ እዚች ጋር ኤዲት የምትላለች ያው እርሳስ ምልክት ያለችውን እሷን እንነካታለን። ማስታወቂያ ገባብኝ። ኦኬ አሁን ከዛ እዚህ ጋር የእርሳስ ምልክቷን እቺ ጋር ማድጋሚ ያው በደንብ ይታያችኋል ብዬ ተስፋ አደርጋለሁ። የእርሳስ ምልክቷን እናደርጋለን። ኦኬ አሁን እዚህ ጋር ምን ፈልጋለሁ? ይሄው ቅድም ያሳየኋችሁ ባህሩንም የሚያምር ነገሩን ለ42 ሰከንድ የሚሆን ነገር ፈልጋለሁ ማለት ነው። ለእናንተ ያው እንዳይበልጥም እንዳያንስ ማለት ነው። ለምሳሌ ኦኬ ይሄንን 15 ሰከንድ ያደርግ እንደዚህ ከዛ 15 ሰከንድ ይሄንን ደግማለሁ። ስንት ሆነ? 30 ሰከንድ ማለት ነው። ከዛ ድጋሚ እቺን ደግማታለሁ። ስንት ሆነ? 15 ሰከንድ ከዛ 27 ሰከንድ አንድ ላይ 40 ምናምን ይሆናል ማለት ነው። ከዛ ምንድነው ይሄንን ባግ እንለዋለን ማለት ነው። አቀናበር ነው ማለት ነው። አሁን የተለያየ አይነት እንቅስቃሴ ያሳየናል ማለት ነው። ይሄን ሶስቱን አንድ ላይ እዚህ ጋር ሴቭ እንለዋለን ማለት ነው። ከዛ ይሄ እዚህ ጋር ያማርጠናል። እዚህ ጋር ሴቭ የሚለውን ነካዋለሁ። ይታያችኋል ብዬ ተስፋ አደርጋለሁ። አሁን እየወረደ ነው። እስከሚወርድ እንጠብቀዋለን። ያው ጊዜ ይፈጃል። ያው ሰብር ማድረግ ነው ማለት ነው። ረጅም ደቂቃ ሲሆን እንደውም አሁን ለእናንተ ብዬ ነው ያሳጠርኩት እንጂ ረጅም ደቂቃ ሲሆን ብዙ እዚህ ጋር እስከሚወርድ ድረስ ይቆያል። በትዕግስት መጠበቅ ነው እንጂ ማለት ነው። ይሄ እንደውም 50 ሰከንድ ቢሞላ ነው ምናምን ማለት ነው። ከ40 አልፏል ማለት ነው። ወረደ። ከዛ እዚች ጋር እዚህ ጋር ጭንቅላቱን እንደዚህ ነካ አረጋዋለሁ። አሁን ወረደልኝ ማለት ነው። የታገኘዋለሁ እወጣለሁ ከዚህ ውስጥ እንደወረደ ለማየት እዚች ጋር ፎቶ የምናይበት ጋር እንደዚህ ከዛ
ይሄው እዚች ጋር ቁጭ ብሎልኛል ማለት ነው። እዚች ጋር አሁን እቺ 50 ምናምን ታልፋለች 40 እናንተ ግን በደቂቃችሁ ልክ መስራት ትችላላችሁ። እኔ እናንተ ለማሳየት ስለሆነ ችግር የለውም። እናንተ ግን የ10 ደቂቃ ከሆነ ይሄንን ደጋግማችሁ እየነካችሁ እዛ ላይ ማቀናበር ማለት ነው። ለምሳሌ ይሄ ብዙ ጊዜ እንዲሆንላችሁ ከፈለጋችሁ ቅድም እንዳሳየሁት እዛ ውስጥ ሄዳችሁ ይሄ ጥቁሩን ከወደዳችሁት ለምሳሌ እዚህ ጋር ኤዲት ሚለው ጋር ሄዳችሁ እሱን መደጋገም ይሄንን ከፈልጋችሁ ይሄንን መደጋገም ደጋግማችሁ በቃ ማቀናበር ማለት ነው። ከዛ በኋላ አሁን ያቀናበርኩትን እንዴት እንደማደርገው ከድምጼ ጋር እንዴት እንደማገናኘው አሳያችኋለሁ ማለት ነው። ለሱ ምንድነው የሚያስፈልገው? ካይናት ይሄው ካይናት ማስተርት ማለት ነው። ከዛ ነካዋለሁ። ያው ኔት ነው። በዚህ አጋጣሚ ግን የምነግራችሁ ነገር ቢኖር ቪዲዮአችሁን በዩቲዩብ ሳይዝ ለመስራት ሞክሩ። በተለይ ደግሞ ዩቲዩብ ላልተቀበላችሁ አዲስ ለሆናችሁ በተቻለን አቅም ዩቲዩብ ሊገመግመን ሲል ሰዓታችን ሞርተን ሁሉም ነገር የተሟላ ዩቲዩባችን በዩቲዩብ ሳይዝ ፎቶአችን በፎቶ ሳይዝ ሲሆን እሱ ምንም አማራጭ የለውም፣ ሳይወድ በግዱ ይቀበለናል ማለት ነው። ነገር ግን አንድ የሆነ የተሳሳተ ነገር ሲሆን ያው ያቆያል እስከሚቀርብ ይችላል። ፕላስ ካይናት ከገባን በኋላ እንደዚህ ፕላስ ይመጣልናል። ኦኬ ከዛ እዚህ ጋር የኢንስታግራም ሳይዝ አለ፣ የብዙ ነገር ሳይዝ አለ ማለት ነው። የቱን ነው የምንመርጠው? ይሄ 16.9 የሚለውን ማለት ነው። ቀይ የዩቲዩብ ምልክት ያለበት ማለት ነው። እሱን መርጥና እዚች ጋር ኔክስት የምትላለች በደንብ ይታያችኋል ብዬ ተስፋ አደርጋለሁ። ኔክስት ከዛ በኋላ አሁን እዚህ ጋር ቪዲዮ እንዲያስገባ መጣልኝ ማለት ነው ምርጫ። አሁን እዚህ ጋር ቪዲዮዬን እፈልገዋለሁ ማለት ነው። ምን ውስጥ እንደሆነ የት ነው? ይሄው ስክሪን ቪዲዮ ውስጥ ነው። ከዛ ነካውት አያችሁታ ገባ። ከዛ አንሸራተቼ እንደዚህ ከዛ እንደዚህ አሁን ምንድነው የማደርገው? ድምጽ አስገባታ። አሁን ይሄ ባዶ ነው አያችሁታ ይንቀሳቀሳል በባዶ ማለት ነው። ኔካ ውስጥ እያወራው ይንቀሳቀሳል። ነገር ግን ድምጹን ገና አላስገባሁትም። ይሄው እዚህ ጋር የኦዲዮ ምልክት አለች፣ እዚህ ጋር ኦዲዮ ምልክት አለች አይደል? እሷን እነካታለሁ ካይናት ውስጥ ማለት ነው። ከዛ እዚህ ጋር ከሄድን በኋላ ዳውንሎድ ያደረግነው ሙዚቃ ምናምን ሙዚክ ምናምን ምርጫ አለው። የትኛው ነው እኛ የምንነካው? እዚህኛው ይሄኛው ማለት ስንተኛው? ቆይ ለማንበብ ለማትችሉ 1 2 3 4 5ኛው ማለት ነው። ይታያል ብዬ ተስፋ አደርጋለሁ። 5ኛው ነካለው። ከዛ ይሄው ቪዲዮ ሪኮርድ የሚለውን ነካለው ማለት ነው። ሪኮርድ የሚለውን ይሄ ማለት ነው። ስንተኛው? 1ኛው 2ኛው 3ኛው 4ኛው ማለት ነው። ከዛ ነካውት። ያ እዚህ ጋር አንድ ብቻ ነው ያነኝ የካይናት ብዬ ይሄው ይሄንን አሁን የሰራሁት የካይናት 42 ሰከንዱ አገኘሁት ማለት ነው። እሱ ምን አደርጋለሁ? ይሄው እዚህ ጋር ይታያቸው የካይ የሚለውን ከዛ መጀመሪያ እንደዚህ ስነካው አሰላሙ አለይኩም ወራህመቱላሂ ወበረካቱ አያችሁ ድምጽ ይመጣ። ከዛ እንዲገባልኝ ምንድነው ማድረገው? ፕላስ እሱን ድምጹ ከነካሁት በኋላ ይሄን ፕላሱን ነካዋለሁ ማለት ነው። ፕላሱን ነካሁት። ከዛ ወጣለሁ። ከዛ መግባቱን ለማረጋገጥ ከፍተዋለሁ። እዚች ጋር መክፈቻ አለች፣ እዚች ጋር የቪዲዮ መክፈቻ። ከዛ ሶሪ ከፍተዋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ ገባ ማለት ነው ድምጹ። ከዛ ግን በመሃል አቋርጣችሁ ሰብስክራይብ አድርጉኝ የሚል ነገር ማስገባት ከፈለጋችሁ ምንድነው የምታረጉት? ያው እዚች ጋር ላይብራሪ የምትላለች አይደልኝ? ወይም ደግሞ ሚዲያ ግን ላይብራሪ የምትለዋን ከነካቻት እዚች ጋር ፎቶ የሚመስል ነገር አለ። እሱን እንነካዋለን። ከዛ ለምሳሌ ሰብስክራይብ አርጉኝ የሚለውን ዳውንሎድ ካረጋችሁ ያ ካላችሁ እዚች ጋር ማለት ነው። ይሄ ዳውንሎድ የሚለውን ሄጄ ራሴ በፊት ያረኩት ስላለኝ ነው ማለት ነው። እናንተ ያረጋችሁት ከሌላችሁ ዳውንሎድ ማድረግ ይኖርባችኋል። ይቺ ማለት ነው ይቺ ግሪን ስክሪኗ። ከዛ እሷን እነካታለሁ። ከዛ እዚህ ጋር እንደዚህ ምናልባት ኮፒራይት ሊኖረው ስለሚችል እንደዚህ ግሪን እንደሆነ መጣችሁ እንዳትሰግጡት ማለት ነው። ትንሽ እንደዚህ አሳንሱት። ከዛም ካሳነሳችሁት በኋላ ጫፉን ይዛችሁ ካሳነሳችሁ ልክ እንደ ፎቶ ማለት ነው። ፎቶ ያንሳል ይተልቃላ እንደዙም ማለት ነው። ከዛ እንደዚህ በልክ ካደረኩት በኋላ ምናልባት ኮፒራይት ካለው እንዳይነቃ
ከረሩ እንዲቀይረዋለሁ ማለት ነው። የቱ ጋር እዚህ ውስጥ ከነካችሁ በኋላ እሱን ስትነኩት እንደዚህ ከረሩ የምትቀይሩበት ራሱ ያመጣላችኋል። ሲጀመር ሰብስክራይብ ማድረጊያው ስታመጡት ማለት ነው። ከዛ ክሮም ኬ የሚል አለ እዚህ ጋር ክሮም ኬ የሚለውን እሱን እነካለሁ። ይሄ ወገቡን የያዘ ምልክት አለ ወገቡን የያዘ ነገር ማለት ነው። ከዛ እንደዚህ ስነካው ይሄን ክፈቹ ይለኛል ማለት ነው። ይሄን ስከፍተው አያችሁት ዋይት ሆነ خلاص ነጭ ሆነ። የብዙ አይነት መቀያየር ይችላል ግን እሱ ነጭ ሆነ خلاص እኔ ነጭ ነው የምፈልገው። እዚህ ጋር ራይት ከጨረሳችሁ በኋላ እዚህ ጋር ራይት ምልክት አለች። ራይቷን ነካኋት። ከዛ ይሄው ከፈትኩት። ዳናችሁ ሰላም ነኝ ዳንኛ አልሐምዱሊላህ። ዛሬ ጠፍቻለሁ። እንዴት ናችሁ? ደህና ናችሁ? ሁሉ አማን ነኝ ዳንኛ አልሐምዱሊላህ። ዛሬ ኢንሻአላህ በትንሹ ሰብስክራይብ አድርጉኝ የሚለው ገባ ማለት ነው። ሳይለንት ነው በአማረ መልኩ እኛ ከውስጥ እያወራን ምንም ነገር ቪዲዮ ሳንወጣ በኋላ ሁኔታ በመሃል እንደዚህ ቪዲዮ ትክክል እንዲሆነ ካሰባችሁ በመሃል ያሁን ሰብስክራይብ አድርጉኝ የሚለውን እያስገባችሁ ከዛ በኋላ እንደዚህ እያጫወታችሁ በመሃል ምናልባት ድምጽ ስተት ምናምን ካለ እየሰማችሁ እዚህ ጋር እየከፈታችሁ እየዘጋችሁ መሃል ላይ ሰብስክራይብ አድርጉኝ የሚለውን እያስገባችሁ ከዛ በኋላ አቀናብራችሁ የ5 ደቂቃ ሊሆን ይችላል 10 ደቂቃ ሊሆን ይችላል። የኔ ግን ያው 42 ሰከንድ ነው እንደምታዩት። ከዛ በኋላ ሁሉም ነገር ከጨረሳችሁ በኋላ ምንድነው የምታደርጉት? እዚህ ጋር ማውረጃ ምልክት አለች እቺ ማለት ነው እቺ። ከዛ ይሄው እንደዚህ አወርዳታለሁ። አሁን አልወረደችም። እዚህ ጋር 7020 ፒ የሚላለች። ከዛ በኋላ እዚህ ጋር ሴቭ ቪዲዮ የሚላል ማለት ነው። ሴቭ ቪዲዮ የሚለውን እነካዋለሁ። ከዛ እዚህ ጋር እንደዚህ ሲያመጣባችሁ እዚህ ጋር ስታፕ የሚለውን ነው እዚህ ጋር እንደዚህ እነካዋለሁ ማለት ነው። ከዛ አሁን ይወርዳል ማለት ነው ቪዲዮ እስከሚወርድ። አሁን ይሄ አሁን አጭር ቪዲዮ ስለሆነ ነው በጊዜ ያወረደው እንጂ አይወርድም። ብታይ በጣም ነው ትግስት የሚያስጨርሰው ማለት ነው። ነው ስፔንሳል ቦታ የለም ማለት ስልካችሁ ፉል ከሆነ አይወርድላችሁም። አሁን የኔ ራሱ ሁለት የመለሰው ቦታ የለም ብሎ ማለት ነው። ካይናንት አሁን እኔ ሳላጠፋበት ጀምሬ ነው እንጂ መጀመሪያ ካይናንት ውስጥ ከዚህ በፊት ቪዲዮ የሰራችሁት ምናምን ካለ ማጥፋት ይኖርባቸዋል ማለት ነው። ኦኬ አሁን በቃ ወርዷል ማለት ነው። እንደወረደ ደግሞ የምናገኘው የት ነው? ጋለሪያችን ውስጥ የት ነው የምናየው? ሄደን እዚህ ጋለሪ የሚለው ፎቶ የምናይበት ቦታ ጋር እንሄዳለን። ሶሪ እንነካዋለን። ከዛ የሁሉም ነገር ለየብቻ ነው ስም ጽፎ የሚያኖርልን ማለት ነው። የስክሪን ቪዲዮ ብቻ የሁሉም ነገር ታውቃላችሁ። ይሄን ደግሞ ካይናት ብሎ ያኖርልናል አሁን የወረደውን ማለት ነው። ከዛ ካይናት ውስጥ እንሄዳለን። ይሄው አሁን የሰራሁት ይሄንን ነው። እንከፍተዋለሁ ማለት ነው። ያው ዝግጁ ነው። ላይ ወበረካቱ ድና የተከፈራችሁ ዩቲዩብ ቻናል ቤተሰቦች ናችሁ ደህና ናችሁ? በቃ አሁን ይሄ ዝግጁ ነው። መፖስት ብቻ ነው የሚኖርብን ማለት ነው። ምንም አይነት እንትን አያስፈልግም። ሐላስ የተዘጋጀ ቪዲዮ ነው። እንዴት ነው ዛሬ ያሳየኋችሁ እንዴት ቪዲዮ በአማረ ሁኔታ እናዘጋጃለን የሚለው ነው ብዛቱም ዛሬ ማለት ምክንያቱም ዩቲዩበር በስቷል። ግን ቢሆንም ቻናላችን ሰው እንዳይስበው በተለይ በቪዲዮ ለማይወጣ ሰው ብዙም ተመልካች የለውም ማለት ነው። እኛ ደግሞ ሃይማኖታችን ስለማይፈቀድልን በቪዲዮ ለመውጣት በቪዲዮ ሃይማኖታችንም ሌላ ቢሆን በቪዲዮ መውጣት የማንፈልግ ልጆች እንዴት አድርገን የሚያምር ቪዲዮ ማዘጋጀት። ለምሳሌ ሁሌም የሆነ አይነት ቦታ ላይ ቁጭ ብላችሁ የምታወሩ ከሆነ አሰልቺ ይሆናል። ልክ ቻናላችን ደግሞ ሰዎች እንዳይሰለቻቸው እንደዚህ አይነት ነገር በቃ አሁን እኔ እንደሰራሁት እንደዚህ በሚያምር ነገር አቀናብራችሁ ብትሰሩ ቪዲዮአችሁ ተመራጭ ይሆናል ማለት ነው። ትረካ የምትሰሩ ከሆነ የነብያት ታሪክ፣ የተለያዩ የንግስታት ታሪክ ምናምን የምትሰሩ ከሆነ የፍቅር ታሪክ ምናምን ይሄ ጠቃሚ ነው ማለት ነው። እንደዚህ አይነት ነገር ስትሰሩ ጠቃሚ ነው ማለት ነው። ሌላ ደግሞ በሚቀጥለው ቪዲዮ እንዴት አድርገን እንፖስተዋለን፣ አሁን ያዘጋጀነውን ቪዲዮ እንዴት አድርገን እንፖስተዋለን የሚለውን ነገር አሳያችኋለሁ ማለት ነው። እንዴት አድርገንስ ብንፖስተው ነው ዩቲዩብ ግምገማው ላይ አሪፍ
ውጤት የሚያገኝበት የሚለውን አሳያችኋለሁ ማለት ነው። አንዳንዶቻችን ቪዲዮ ከሰራን በኋላ ዝም ብለን እዚህ ላይ መተን የምንፖስት ሰዎች አለን ማለት ነው። እንደዛ ሳይሆን በቃ እንደ አሪፍ አድርገን እንዴት እንደምንፖስት በሚቀጥለው ቪዲዮ እሰራላችኋለሁ ኢንሻአላህ። የዛሬ ቪዲዮዬን አዘጋጃጀት አይታችሁታል። ሪከርድ ብቻ ነው የሰራሁት። ሪከርድ አድርጌ ከዛ በኋላ በሚያምር ነገር አቀናበርኩት ማለት ነው። እንደዛ ማለት ነው ኢንሻአላህ። በያላችሁበት ላይ ተጣጣፉ። እኔም አላህ ይጠብቀኝ።